እነዚህ ህፃናት በሌላው ጊዜ ቢሆን ይህንን ኳስ የሚጫወቱት ከትምህርት ቤት ጓደኞቻቸው ጋር ነበር። አሁን ግን አሸባሪው ህወሓት በወረራ ምክንያት በፈጸመው የሽብር ተግባር ምክንያት ማለት ነው ትምህርት ቤቶቻቸው ተቃጥለዋል። ቤተሰቦቻቸውም ተፈናቅለው በዚህ በደብረብርሃን ትምህርት ቤት ግቢ ውስጥ ይገኛሉ። እነዚህ ህፃናት እንደሚናገሩትም በትምህርት ቤት ቆይታችን የምንጫወተው የነበረው ከጓደኞቻችን ጋር የምንጫወተውን ኳስ መጫወት እንፈልጋለን፣ አሸባሪው ህወሓት ተደምስሶ ወደ ትምህርት ቤት መመለስ እንፈልጋለን ይላሉ። በፊት ከትምህርት ቤት ጓደኞቼ ጋር መጫወት ነበር። አሁንም የትምህርት ቤት ጓደኞቼ ጋር መጫወት እፈልጋለሁ። በፊት እንዲህ አይነት ኳስ የምትጫወተው የት ነበረ? እንዴት ነበር? ከእነማን ጋር ነበር የምትጫወተው? ከትምህርት ቤት ጓደኞቼ ጋር ከሀገሬ ነበር የምጫወተው። አሁን እዚህም ስክስ ተፈናቅናለሁ። ጓደኞች አግኝቼ ጓደኞች ጋር እየተጫወኩ ነው። ስለዚህ ከትምህርት ቤት ጓደኞች ጋር ሄደህ መጫወት ትፈልጋለህ? እሺ፣ እንዲያው ምን ቢሆን ትፈልጋለህ? አሁን ከትምህርት ቤት ጓደኞች ጋር ሄደህ እንድትጫወት ምን መደረግ አለበት ትላለህ? ጁንታ መጥፋት እንድጠፋ እፈልጋለሁ። በዚህ በደብረ ብርሃን ሁለተኛ ደረጃ ትምህርት ቤት ውስጥ የሚገኙ ተፈናቃዮችም አስቸጋሪ ህይወትን እየመሩ ስለመሆናቸው ይናገራሉ። ልጆቻቸው ትምህርት ቤት ካለመማራቸውና የተለያዩ ችግሮችን ከማስተናገዳቸው በተጨማሪ መሰረታዊ የሆኑ የዕለት ወጪዎቻቸውን ማለትም እንደ በርበሬ፣ ሽሮ፣ ጨውና መሰል ነገሮችንም በአግባቡ ማግኘት እየቻሉ ስላለመሆናቸውም ይናገራሉ። በምግብ በኩል አብዛኛው በቃ በሽተኛም አለ፣ ህጻናትም አሉ። ይህን ምግብ አልለመዱትም። ምን በለው ምግብ እንኳን ተመሳሳይ ነው። ከጥቅሙም አንጻር ቢሆን አንድ አይነት ጥቅም ነው እያገኘን ያለነ እና በቃ በዚህ በምግብ እንኳን መንግስት ሰምቶን ያለንን ነገር ተረድቶን የምግብ አቅርቦት እንኳን ባያቀርብልን የሚሰጠንን ነገር ሽጠን ለውጠን ብንጠቀም። አሁን እኛ የምንፈልገው በቃ እለታዊ የሆነ ፍራሽ፣ በርበሬ፣ ሽሮ፣ ጤፍ፣ ጨው፣ በቃ ወሳኝ ወጫችን እነዚህ ናቸው። ሁለተኛ ደግሞ የሚመጡ ዱቄቶች አሉ፣ እየገቡልን ነው። የገቡት ዱቄቶች ደግሞ ለውጠን ሽጠን ደግሞ ሰው እዚህ ጋር የተለያየ በሽተኛ አለ፣ አንዱን የሚበላ አንዱን የማይበላ የተለያዩ ስላሉ ያችን ደግሞ ሽጠን እንድንለውጥና እንድንጠቀም ቢፈቀድልን። ሲመኪና በመጣ ሰዓት ምን ይዞ ልመጣ እያልን ነው ያለ ነው። የቤታችንን ንብረት ጥለን ስለወጣን ማለት ነው። ፍራሽን ብትለው ሰው ሀገሩን ሲለቅ ተመችቶት አይኖርም። የሚበላም ብትለው ሰው ስደተኛ ሲሆን ተመችቶት አይኖርም። ብዙ በቤትም ብዙ መፈራረቅ አለ። ግን አሁን የሚጎልብን ነገር ለይሁላ ሰው እንግዲህ አሁን ሽሮ በርበሬ የለንም። በለቱ ላይ ገብቷል። አያት እሷ በርበሬ ናት እንግዲህ ለአንድ ዶርም የመጣችው ለ47 ሰው እንግዲህ እሷ ነው መኩባያ አሁን የምንካፈለው። በደብረ ብርሃን ከተማ ብቻ 8 የተፈናቃይ መጠለያ ካምፖች ይገኛሉ። በእነዚህ ካምፖች ውስጥም የተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን በአሁኑ ሰዓትም በርካታ ተፈናቃዮች በዚች በደብረ ብርሃን ከተማ ውስጥ ይኖራሉ፣ በ8ቱ ካምፖች ማለት ነው። እናም የመዲናዋ ነዋሪዎች፣ የአዲስ አበባ ነዋሪዎች እንዲሁም ደግሞ መላ ኢትዮጵያውያን እስካሁን ሲያደርጉ የነበረውን ድጋፍ አጠናክረው እንዲቀጥሉም ጥሪ ቀርቧል። በርካታ ቅሬታዎች አሉ። በእርግጥ እኛ አሁን የነፍስ አድን ቀደም እንዳልኩ የነፍስ አድን ስራ ነው እየሰራን ያለ ነው። ነገር ግን አሁን ከዛ በላይ በርካታ አሁን ካለን ተጨማሪ እንግዲህ ነገርኩ ከአላማጣ ቆቦ ጀምሮ ያሉን ተፈናቃዮች እስከ ሸዋሮ ቤት ደርሰዋል። በመሀል ሜዳም ጨምሮ በርካታ እየመጡ ነው እና አሁን በሂደት ከተማ ከማስተናገድ አቅሟ በላይ እየሄደ ነው። ይሄ ሁሉ ሰው ደግሞ በዚህን ያህል መጠን ከመጣ ምንድን ኤክስፔክት የሚደረገው በርካታ ማቴሪያሎች፣ በርካታ ቁሳቁሶች ከመንግስት ከግል ባለሀብቱ ከነዋሪው ኢትዮጵያዊም ከኢትዮጵያ ውስጥም ያለ ከኢትዮጵያ ውጭም እየኖረ ያለ ከዚህ በፊት በርካታ ነዋሪው ማህበረሰቡ ደግፎናል። መንግስት በርካታ ደጋፊዎችን አቅርቧል። የሀገር ውስጥ ባለሀብቶች ከውጭ ባለሀብቶች ጭምር እያስተባበሩ እዚህ ባለ ወኪላቸው አማካኝነት እየሰጡን ያሉት አሁንም ይሄ ድጋፍ ተጠናክሮ እንዲቀጥል እንፈልጋለን። በተቻለ መጠን ዜጎቻችን ናቸው፣ ወንድም እህቶቻችን ናቸው። አንመልስም፣ እየተቀበልን ባሉን ትምህርት ቤቶች ባሉን መጠለያ ቦታዎች እናስጠልላለን። ይህንን የምናደርገው ግን ከማህበረሰባችን ጋር በመተባበር ነው።